ሰላም ሰላም ውድ የተከበራችሁ የሃዋፕት ቤተሰቦች እንዴት ናችሁልኝ? ዛሬም በሌላ በአዲስ ቪዲዮ ተመልሰናል ማለት ነው። ዛሬም የመጣውላችሁ አንድ አሪፍ ፕላትፎርም ስላለ እዛ ላይ አብረን ሪቪው እንድናደርግ ነው ማለት ነው ጋይሶችዬ። ሶ እንግዲህ ለሃዋፕት ዩቲዩብ ቻናል አዲስ ከሆናችሁ እባካችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም የዛሬውን ቪዲዮ ሁላችሁም ላይክ ማድረጋችሁን አትርሱ። እንዲሁም የተለያዩ ሶሻል ሚዲያዎች ላይ ሃዋፕትን መቀላቀላችሁን አትርሱ ማለት ነው። አሁን ቀጥታ ወደ ዛሬው ቪዲዮ ወስዳችኋለሁ ማለት ነው። እሺ ውድ ቤተሰቦች፣ የዛሬው ፕላትፎርም ደግሞ ሜርኮንዳ ሞል.com ይባላል ማለት ነው። አሪፍ የሚባል ሲዲቲ የምትሰሩበት ፕላትፎርም ነው ማለት ነው። ሊንኩ ዲስክሪፕሽን ላይ ያለላችሁ፣ እሱን ክሊክ አድርጋችሁ በቀጥታ ሳይን ኢን ታደርጋላችሁ ማለት ነው። ከዛ እንደምትመለከቱት ወደ አካውንታችሁ ሳይን ኢን ታደርጋላችሁ፣ በቀጥታ ወደ ዌብሳይቱ ያስገባችኋል ማለት ነው። እንደምትመለከቱት ማለት ነው። ከዛ ስለ ዌብሳይቱ አንዳንድ ነገሮችን ያሳያችኋል። ሚኒመም እዚህ ዌብሳይት ላይ ዲፖዚት ማድረግ ያለባችሁ 9 ዩሲዲቲ አካባቢ ነው ይላችኋል። እንዲሁም በየቀኑ እስከ 3.4 ዩሲዲቲ ትሰራላችሁ ይላችኋል ማለት ነው። ሶ እንግዲህ ሪቻርጅ ለማድረግ ሪቻርጅ የምትሉን በተን ክሊክ አድርጋችሁ ይህን አድሬስ ወስዳችሁ ነው የምትልኩት ማለት ነው። ከዛ እንደምትመለከቱት ልክ ትመለሱና እዚህ ጋር የመጀመሪያውን ታስክ ተነኩታላችሁ ማለት ነው። ቪአይፒ ዋን የሚባለው ማለት ነው። ከዛ ቱ ኮምፕሊት የምትለዋን ስጫኑት 3.4 ዩሲዲቲ ወደ አካውንታችሁ መግባቱ ይረጋገጣል ማለት ነው። ከዛ እንደምትመለከቱት እንግዲህ ባላንስ ይጨምራል ማለት ነው። ማይንዴ ማለት ነው። ከዛ እንግዲህ ወዲያውኑ ዊዝድሮ ማድረግ ይችላል ማለት ነው። ዊዝድሮ ለማድረግ ዊዝድሮ የምትለዋን ክሊክ ታደርጋላችሁ ማለት ነው። ከዛ እዚህ ጋር የዩሲዲቲ አድሬሳችሁን፣ እዚህ ጋር ደግሞ ምን ያህል ዩሲዲቲ ማውጣት እንደምፈልጉ፣ እዚህ ጋር ደግሞ ፓስወርዳችሁን ያስገብታችሁ ኮንፊርም ታደርጋላችሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት ኮንፊርም ትልታላችሁ 3.4 ዩሲዲቲ ያስገብታችሁ። ከዚያ ወዲያውኑ ዊዝድሮዋል ሰክሰስፉል ይለኛል ማለት ነው። በቀጥታ ወደ አካውንት የተልኮልኛል ማለት ነው። እንዲሁም ደግሞ ያለምንም ኢንቨስትመንት መሰራት የምትፈልጉ ልጆች እዚህ ጋር ቲ የምትል ምልክት አለች፣ እሷን ክሊክ ታደርጓታላችሁ ማለት ነው። ከዚህ የራሳችሁ ሪፈራል ሊንክ ነው። ይህን ሼር በማድረግም አሪፍ ር መስራት ትችላላችሁ በየቀኑ። የዛሬ ቪዲዮ ይመስል ነበር። በቀጣይም በሌላ ቪዲዮ እስክንገናኝ ይመቻችሁ።